እንደምንላችኋል ወደ 7 ሰዓት የስፖርት ዜናዎች እናመራለን ከዜናዎቹ ጋር ሰይድ ኪያር ነኝ በማዕከላዊ ሰሜን ዞን በተካሄደው የሴቶች ፕሪሚየር ሊግ ጨዋታ ደደቢት ቅድስተ ማርያም ዩኒቨርሲቲን አሸነፈ መሪው ኢትዮጵያ ንግድ ባንክም መከላከያን በማሸነፍ መሪነቱን አጠናክሯል የንግድ ባንኩ አሰልጣኝ ብርሃኑ ገዛው መከላከያ ጥሩ ተፎካክሮናል ሲል የመከላከያው ኑረዲን አደም በጨዋታው መሸነፍ አይገባንም ነበር ብሏል እምነጽዮን ሙሴ ተጨማሪ ዜና ይኖራታል በ17ኛ ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ የማዕከላዊ ሰሜን ዞን ምድብ ትናንት በአዲስ አበባ ስታዲየም ቅድስተ ማርያም ዩኒቨርሲቲ ከደደቢት ተጫውቷል። በ9 ሰዓት ላይ ደደቢት ቋሚ ተጫዋቾቹን አሳርፎ በገባበት ጨዋታ ጎል እስኪገኝ 60 ደቂቃዎች ተቆጥረዋል። ተቀይራ የገባችው ፋጡማ አሊ የደደቢትን ቀዳሚ ጎል በ62ኛው ደቂቃ ላይ አስቆጥራለች። የሻረግ ለገሰና ዘለቀ አሰፋ ከታስለው ባስቆጠሩት ጎል ደደቢት 3-0 አሸንፎ ወጥቷል። ሰማያዊ ለባሾቹ በ34 ነጥብ በማዕከላዊ ሰሜን ዞን ምድብ ሁለተኛ ደረጃን ይዘዋል። ቅድስተ ማርያም ዩኒቨርሲቲ ደግሞ በ3 ነጥብ 9ኛ ነው። 11 ሰዓት ላይ ተገናኙት ደግሞ መሪ ኢትዮጵያ ንግድ ባንክ ከመከላከያ ናቸው። በርካታ የጎል እድሎችን መፍጠር የቻለው ኢትዮጵያ ንግድ ባንክ በ36ኛው ደቂቃ ላይ በሽታ ይሳይ በተገኘው ብቸኛ ጎል 3 ነጥብ ይዞቷል። የምድቡን ኮከብ ግባግቢነት እየመራች ያለችው ሽታዬ ጎሏን 22 ማድረስ ችላለች። ንግድ ባንክ በ41 ነጥብ መሪነቱን አጠናክሯል። መከላከያ ጠንካራ ተፎካካሪ ሆኖ አምሽቷል ያለው የኢትዮጵያ ንግድ ባንኩ አሰልጣኝ ብርሃኑ ግዛው ነው። የዛሬ ጨዋታ በጣም ደስ የሚል ጨዋታ ነው። ምክንያቱም ሌላ ጊዜ በርካታ ጎል እያገባን ነው አሸንፈን የምንወጣ። ዛሬ ላይ ደግሞ አንድ ቡድን የራሱ ስትራቴጂ ያለው ስትራቴጂያቸው ደግሞ እጅግ በጣም በተሻለ ነው ማለትም እንችላለን። የተሻለው ስትራቴጂ ምንድነው? በጣም የመከላከል ሲስተማቸው ጥሩ ነው። የመከላከያው አሰልጣኝ ሩዲና ደም በበኩሉ ቡድናችን ከቀን ወደ ቀን እየተሻሻለ ነው፣ በምሽቱ ጨዋታ ደግሞ ቢያንስ ነጥብ ተጋርተን መውጣት ይገባን ነበር ብሏል። ግን በጣም ጥሩ ጫና ፈጥረው ተጫውተዋል ብዬ ነው የማስበው። እስከ 90ኛው ደቂቃ ተጭነው ተጫውተዋል። ሆኖም ግን ያው ነጥብ ተጋርተን መውጣት አልቻልንም። መከላከያ በ15 ነጥብ ከምድቡ 7ኛ ደረጃ ላይ ተቀምጧል። የኢትዮጵያ ሴቶች ፕሪሚየር ሊግ የማዕከላዊ ሰሜን ዞን ውድድር ዛሬ የሚቀጥልና አዲስ አበባ ላይ ኢትዮጵያ መድህን ከቅዱስ ጊዮርጊስ 11 ሰዓት ተኩል ላይ ይጫወታሉ። ጎንደር ላይ ደግሞ ዳሸን ቢራ ከኢትዮጵያ ቡና የሚጫወት ይሆናል። የኢትዮጵያ ብሔራዊ ቡድን ለሞሮኮ አፍሪካ ዋንጫ ማጣሪያ የምድብ ድልድሉ ከትላንት በስቲያ ይፋ ሆኗል። የተጋጣሚ ቡድኖች ጥንካሬና መደረግ ስላለባቸው ጉዳዮች አስተያየቶች እየተሰጡ ይገኛሉ። ሰላማዊ ደጀን በአዲስ አበባ ስታዲየም ተገኝታ የተለያዩ አስተያየቶችን አሰባስባለች እንደሚከተለው ታቀርባለች። የኢትዮጵያ ብሔራዊ ቡድን ለ30ኛው አፍሪካ ዋንጫ ማጣሪያ የጣድልድል ካልጀሪያና ማሊ ጋር ተመድቧል። አራተኛው የምድቡ አባል ደግሞ ሳኦቶሚ ቤኒን ማላዊ ወይም ቻድ በማጣሪያ አላፊ በመሆን ምድቡን ይቀላቀላል። በምድቡ ውስጥ ባሉ ቡድኖች ጥንካሬ ዙሪያ የስፖርት ቤተሰቡ የተለያየ አስተያየት ሰጥቷል። ጠንካራ ያለ ድልድል ሊመጣ እንደሚችል የሚጠበቅ ነው። ምክንያቱም ቀደም ሲል በነበርንበት ጊዜ ያው ምድብ ማጣሪያ ውስጥ የነበር ነው። በምድብ ማጣሪያ ውስጥ ቤኒንና ሱዳን ያገኘናቸው አሁን ደግሞ ግሩፕ ውስጥ ገብተናል። ግሩፕ ውስጥ እንገባ ደግሞ ጥሩ ልምድ ያላቸው በአፍሪካ ዋንጫ ቀደም ብሎ ብዙ ኤክስፒሪንስ ያላቸው በውስጣቸው ብዙ በርካታ ፕሮፌሽናል ተጫዋቾች አሉበት በኳሊቲም ደረጃ ጥሩ የሆኑ ተጫዋቾች እንደሚኖሩ ይጠበቃል። አሁን ቡድኖቹ ባላቸው አቋም ካየነው ከኛ ብሔራዊ ቡድን የተሻሉ ናቸው። ጥሎ ማለፍ በሁለት ጨዋታዎች ብቻ ያለሽን እንትን ሊሆን ይችላል። ዙር ግን ሲሆን የበለጠ በዛ ያሉ ከባለፈው በዛ ያሉ እንትን ስለሆነ አዲስ የሆነ ፈተና ይገጥመናል ብዬ አስባለሁ። ምድብ ድልድሉ እኔ እና ለከፋ ነው ነው እሴ ከባድ ናቸው ብዬ ብዙም ግምት የለኝም። ምናልባት ጥሩ ሶስተኛ ሙሉ ማለፍ እድል ስላለው እና ሊከብደናል ብዬም ብዙ እንትን የለም ጭንቀትም የለብንም። ኢትዮጵያ ከተመደበችበት ምድብ ሁለት ለማለፍ መሰራት አሉባቸው የሚሏቸው ነጥቦችም አስተያየት ሰጪዎቹ አንስተዋል። ከፍተኛ የሆነ ስራ ይጠይቃል። ከተጫዋቾች ስብስብ ጀምሮ የትሬኒንግ ጊዜዎቹን በወቅቱ ተጠቅሞ የተሻለ ቲም ሰርቶ ወደ ተሻለ ቦታ ለመሄድ እንቅስቃሴው ካሁኑ መጀመር አለበት ብዬ ነው የማስበው። ከተደለደሉት ሀገሮች ደግሞ ማለት ሁለቱም ከባድ ሀገሮች ናቸው። ያን እነዛን ደግሞ የሆነ ለማሸነፍ የወዳጅነት አንድ ሁለት ቢያረጉ ጥሩ ልምድ ወስዶ እነዛን ማሸነፍ ይችላሉ። ረዳቶቹ ቶሎ ብሎ አሳይን ቢያረጉ በጣም የተሻለ ነው። ለምን ከየውጭ ዜጋው ይልቅ እዚህ ኢትዮጵያውያኖቹ በተለይ የሚያውቋቸው ተጫዋቾች ስላሉ ለዋናው አሰልጣኝ ትልቅ እርዳታ ሊሆን ስለሚችል ብቃት ያላቸው ተጫዋቾች በመምረጥ በኩል ትልቅ ፋይዳ ስላለው
ተተሎ አሳይና አድርጎ ወደ ስራ ቢገቡ በጣም የተሻለ ነው። ተጋጣሚዎቻችን ምን ይመስላሉ ሚሊዮን እንደ ሀገር ከማጎናቸው ጠንካራ ጎናቸው በደንብ ተዘጋጅቶ በጥሩ የጨዋታ አቅድ የተጋጣሚያቸውን ሰስብልት በሚያጠቃመኩን እንትን ማለት አለበት። ታሪክ ማታ ታሪክ ዋጋ ሊኖር ይችላል ግን መሳት የለብን ነገር እያንዳንዱ ጨዋታ የሚጀመረው 0-0 ነው። ስለዚህ አዲስ ታሪክ መስራት ይቻላል ምንም ችግር የለውም ያስባለሁ። የኢትዮጵያ ብሔራዊ ቡድን ዋሊያው በመጪው ነሐሴ 30 ወይም ጳጉሜ 1 ካልጀሪያ ጋር በሚደረገው የመጀመሪያ ጨዋታ በሞሮኮ የአፍሪካ ዋንጫ ተሳትፎውን ለማሳካት በአሰልጣኝ ማሪያኖ ባሬቶ መሪነት ጉዞውን ይጀምራል።